እረኛው ሐኪም ከእረኝነት እስከ ቀዶ ህክምና ስፔሻሊስትነት ምትኩ በላቸው ትርጉም በአዜ ወርቁ ምዕራፍ 1 ክፍል 5 የእረኝነት ተግዳሮት እረኞች አካልና አይምሯቸውን ለተለያዩ የህይወት ተግዳሮቶች ለማዘጋጀትና ለማጠንከር ልምምድ የሚያደርጉበት ተሞክሮ አላቸው። ለምሳሌ ህመምን መቋቋም። ስቃይን የመቋቋም ትምህርት ብለን ልንሰይመው እንችላለን። በአካባቢያችን ባህላዊ የወንዶች ግርዛት የሚካሄደው የአካባቢውን ህፃናት ወንዶችን በመግረዝ ልምዱ በታወቀው ግለሰብ ሲሆን ግለሰቡ ግርዛቱን የሚያከናውነው ያለምንም ማደንዘዣ ማስታገሻና የቁስል ማድረቂያ መድኃኒት ነው። ግርዛቱን በሚያከናውንበት ጊዜ አንዲት ምላጭ ብቻ ይዞ ይመጣል። ሐኪምም ሆነ ጤና ጣቢያ በሌለበት ሰፈር ውስጥ በወላጆች እገዛ ብቻ ግርዛት ሲፈጸም ድንገት የደም ያለመርጋት ችግር ቢያጋጥም ወይም የደም ስር ተቆርጦ የደም መፍሰስን ማቆም ባይቻል ያለ ጥርጥር ሞትን ያስከትላል። በዚህ አይነት አደጋ የሞቱ ህፃናትን አውቃለሁ። እኔ ተገረስኩት በህፃንነቴ ስለሆነ ስለ ስቃዩ ብዙም ትውስታ የለኝም። ሳይገረዙ የቆዩ እረኞች ግን ስቃዩን ለመቋቋም የሚያስችላቸውን አቅም ለማዳበር በልዩ ልዩ ሁኔታ ይለማመዳሉ። ልምምዱም እንዲህ ነው። ህፃኑ ብቻውን ያለምንም እርዳታ በራሱ ላይ የጭካኔ ተግባር በመፈጸም የሚለማመደው ድርጊት ነው። እኔ በበኩሌ በመጀመሪያ የፈጸምኩት ድርጊት የጀግንነት ምልክት ተደርጎ የሚቆጠረው ጆሮ መበሳትን ነው። የራሴን የግራ ጆሮ ታችኛውን ጫፍ በአጋምሾ ከበሳው በኋላ ቀዳዳው እንዲሰፋ የጆሮዬን ቅጠል ጫፍ ወጥሬ ይዤ በመጎተት እሾሁን ወደ ውስጥ በደንብ አስገባሁት። ከዚያም ቀዳዳው እንዳይደፈን የእሾሁን ሹል ጫፍ ቆርጬ ጣልኩና ቀሪውን እዚያው ቀዳዳ ውስጥ ተውኩት። ትንሽ ህመም ቢሰማኝም ህመሜን ግን ለሌሎች በጭራሽ አላሳየም። የጆሮዬ ቀዳዳ እንዳይደፈን በማለት አውሮፓ እስከሄድኩበት ድረስ እሾሁን እየለዋወጥኩ ለአመታት ጠብቄ አቆየቸው ነበር። ሆኖም በስተመጨረሻ በእንግሊዛውያን ጓደኞቼ ምክር አውጥቼዋለሁ። ቀዳዳው ግን ለረጅም ጊዜ ክፍት ሆኖ በደንብ ይታይ ነበር። ምልክቱ እስካሁንም ድረስ አለ፣ አልጠፋም። ከጓደኞቼ በተሰጠኝ ምክር መሰረት የፈጸምኩት ሁለተኛው ተግባር የብልቴን ጫፍ ወይም ሸለፈት ቆዳ መቁረጥ ነበር። ደግነቱ ብዙም ወደ ውስጥ ሳልገፋና ገደቡን አልፌ መሽኛዬን ሳልቆርጥ ትቼዋለሁ። አሁን ሳስበው ግን ትንሽ ላመልታህል እንኳን አለፍ ብዬ የሽንት መሽኛ መተላለፊያ ቀዳዳውን ጎድቼው ቢሆን ኖሮ ሃይፖስፓዲያሲስ የተባለ ሽንትንና የወንድ የዘር ፍሬዎች ተፈጥሯዊ መንገዳቸውን ይዘው በየመውጫ መሄጃቸው በኩል በመውጣት ፈንታ በሌላ መንገድ ወይም ቀዳዳ በኩል እንዲወጡ የሚያስገድድ ችግር ያጋጥመኝ ነበር። ይህን አደገኛ ተግባር ለመፈጸም ለምን እንደምንገፋፋ፣ ለምን ይጠቅማል ብለን እንደምንፈጽመው እስካሁን ድረስ አይገባኝም። ሌሎች ስለሚያደርጉት ወይም ትልልቆቹ እረኞች ይፈጽሙት ስለነበር ስለሚባል ብቻ የምንፈጽመው ይመስለኛል። ደግነቱ በራሴ ላይ ምንም የከፋ ጣጣ ሳላስከትል ቀዶ ህክምናውን በሰላም አከናውኛለሁ። ምናልባት የወደፊቱ የቀዶ ህክምና ሐኪምነት ችሎታዬ ታይቶኝ ይሆናል። ሶስተኛው ተግባር በመርፌ ውስጥ ክር እናስገባና የግራ ጉንጫችንን ቆዳ በመርፌ በስተን ውስጥ ለውስጥ የቀኝ ጉንጫችንን በመርፌ በስተን ወደ ውጭ ካስወጣ ነው በኋላ ክሩን እዚያው ጉንጫችን ቀዳዳ ውስጥ ትተን በክሩ ስንጫወት እንውላለን። ህመሙን ለምጄው ስለነበር ድርጊቱ ምንም እስከማይመስለኝ ድረስ ደጋግሜ አድርጌዋለሁ። ምናልባትም ወላጆቻችን ይህን አይነቱን ጨዋታ በልጅነታቸው ተጫውተውበት ያለፉ ቢሆንም እኛ ማድረጋችንን ቢሰሙ ግን ሊቆጡን ይችላሉ ብለን ስለምንፈራ ይህን እኛ እንደ ጨዋታ የምንቆጥረውን ድርጊት ስንጫወት ውለን መሽቶ ከብቶች ማስገቢያ ሰዓት ሲደርስ ክሩን አውጥተን እንጥልና
በወላጆቻችን ፊት ምንም እንዳልፈጸመን ሆነን ለመታየት እንሞክራለን። ሌላው በድፍረትና ራሴን ለፈተና አጋልጬ ከሞትና ከከፍተኛ አደጋ ካመለጥኩበት አደገኛ ጫወታ ተብዮች አንዱ ታስቦበት የተደረገ ድርጊት ሳይሆን በአጋጣሚ የሆነ ነበር። የደረሰውን ጉዳት መቋቋም ጥርስን ነክሶ መቻል ግድ ነበር። ትልልቅ ወንዶች መሬቱን ለመቆፈር የሚጠቀሙበት ወፍራምና ክብደት ያለው እጀታው እንጨት ሆኖ ጫፉ ላይ ሁለት የተሳለ ሹል ጫፍ ያለው ኦርዳ የሚባል የማረሻ መሳሪያ አለ። ወንዶቹ መደዳውን ይቆሙና በያዙት የመቆፈሪያ መሳሪያ መሬቱን በኃይል እየወጉ ጓሉን ወደ ላይ እየገለበጡ በቆፈራ ያርሳሉ። አንድ ቀን እኔና እናቴ እኩለ ቀን ላይ ምሳ ይዘን ወደ እርሻ መሬታችን ሄድን። ወንዶች ተሰብስበው የእኛን መሬት በኦርዳ ይቆፍራሉ። ኦርዳውን አስቀምጠው በግራር ጥላ ስር ለምሳ ተሰበሰቡ። እኔና ጓደኞቼ ትልልቆቹን መስለን ለመጫወት ፈለግንና እኔ አንዱን ኦርዳ ወደ ላይ ከፍ አድርጌ እንደ ሰዎቹ መሬቱን ለወጋው ስሰነዝር መሬቱን ስቼ ኦርዳውን አውራ ጣቴ ላይ አሳረፍኩት። ጓደኞቼ የተሰካውን ስለት ከጣቴ ላይ ለመንቀል ረዱኝ። የሚደማውን አውራ ጣቴን በኮባ ቅጠል ጠቅልዬ በቀጭን ገመድ አሰርኩት። ከዚያም አዋቂዎቹ ሳያዩኝ በአንድ እግር እየዘለልኩ ከጓደኞቼ ጋር ወደ ከብቶቼ ተመለስኩ። በማግስቱ አውራ ጣቴ ክፉኛ አበጠ። ለጠየቀኝ ሰው ሁሉ እሾህ ወቅቶኝ ነው እያልኩ በመዋሸት ስቃይን ሳላሰማ ከብቶች የመጠበቅ የዘውትር ተግባሬን ቀጠልኩ። አንድ ጓደኛዬ በሰጠኝ ምክር መሰረት ብቻዬን የምሆንበትን ሰዓት ጠብቅና ቁስሌን የጠቀለልኩበትን የኮባ ቅጠል እገፍና በጎድጓዳ ዕቃ ውስጥ ውሃና ጨው አድርጌ እግሬን ዕለት በዕለት እዘፈስፈው ነበር። በመጨረሻ ጣቴ ሙሉ በሙሉ ዳነ፣ ጥፍሬ ግን መልሶ ሳይበቅል ቀረ። አንድ ቀን ደግሞ ለእናቴ ዶሮ ሳርደላት ዶሮዋ ድንገት አምልጣኝ በያስኩት ቢላዋ ጭኔን ወጋሁት። እናቴ አጠገቤ ስለነበረች የሚፈሰውን ደምና የተሰነጠቀውን የእግሬ ላይ ስጋ ስትመለከት በድንጋጤ እየተርበተበተች ጮኸች። ምንም አይደል፣ ቀላል ነው፣ ህመም አልተሰማኝም እያልኩ አጽናነቼ ላረጋጋት ሞከርኩ። አንድ ሰው በጨርቅ ጥብቅ አድርጎ አስሮ ደሙን አስቆመልኝ። ከጥቂት ጊዜ በኋላ ቁስሉ ድኖ ጠባሳው ብቻ ቀረ። አንድ ቀን ደግሞ አህያ የመጋለብ ውድድር ስናደርግ አህያው ድንገት ዘሎ በጭንቅላቴ ጣለኝ። ጓደኞቼ እንደነገሩኝ ከሆነ ራሴን ስቼ ነበር። ለምን ያህል ጊዜ እንደሆነ ግን አላውቅም። ለአጭር ጊዜ ነው ብለውኛል። ነገር ግን እነሱ ለአጭር ጊዜ ነው ብለው ያሉት ምናልባትም ራሴን ስቼ የቆየሁት አንድ ሰዓት፣ ሁለት ሰዓት፣ ከዚያም በላይ ሊሆን ይችላል። ስለሆነም ምን ያህል ጊዜ እንደሆነ አይታወቅም። ራሴን ከሳትኩበት ስሜት ውስጥ ወጥቼ ስነቃ ግን ኃይለኛ የራስ ምታት ይዞኝ ነበር። ስለሆነው ነገር ምንም የማስታውሰው ሁኔታ የለም። ራስ ምታቱ ግን ከሳምንት በላይ ቆየብኝ። የማስታወስ ችሎታዬ ቀስ በቀስ ተመለሰልኝ። ምንም አይነት ሕክምና እንዳልተደረገልኝ እሙን ነው። በዚያ ላይ እረኝነቱን የመላላክና ቤተሰቦቼን በስራ የማገልገሉንና የመርዳቱን ስራዬን አላስተጓጎልኩም ነበር። የሕክምና ባለሙያ ከሆንኩ በኋላ ሁኔታውን ወደኋላ መለስ ብዬ ሳስበው እንደተረዳሁት በአንጎል መናጋት ሳቢያ የተፈጠረ የማስታወስ ኃይል መቀነስ እንደነበር ነው። ምንም ሕክምናና የቀዶ ሕክምና እርዳታ በሌለበት ሁኔታ ውስጥ የአንጎል መናጋቱ ወይም ኢንትራክራኒያል ሄማቶማ አጋጥሞኝ ቢሆን ኖሮ የእኔ ታሪክ መጨረሻ እዚያ ጋር ያበቃ ነበር። ባዶ እግር። ከየዕለቱ የእረኝነት ስራዬ በተጨማሪ ከእናቴና ከአባቴ ወይም ከወንድሞቼ ጋር ወደ ተለያዩ ቦታዎች ጉዞዎች አደርጋለሁ። ንጋት ላይ ከቤት ወጥተን ጉዞ እንጀምራለን። አባቴ ከሆነ በፈረስ፣ እናቴ ከሆነች በበቅሎ ይጓዛሉ። ያው በሁሉም ልጆች ዘንድ እንደተለመደው እኔ የምጓዘው በባዶ እግሬ ነው። ምንጊዜም ስጓዝ በትሬ ከእጄ ላይ አትለየኝም። እስከ 16 ዓመቴ ድረስ ጫማ ተጫምቼ አላውቅም። እግሮቼ በእሾህ ተወጋግተው ጥፍሮቼ በእንቅፋት ተገነጣጥለው ጠንክረዋል።
ቆዳዬ ደድሮ የጫማ ያህል ምቹ ስሜት እንዲሰማኝ አድርጓል። በባዶ እግር መጓዝ ጥቅም አለው። እግር ያለ መጫሚያ ሲሆን ከምንረግጠው መሬት ጋር የሚፈጠረው ቀጥታ ግንኙነት የመሬቱን የላይ ገጽታ በተሻለ ሁኔታ መረዳት ይቻላል። ባልተስተካከለ ወጣ ገባ በበዛበት ጠጠራማና ገደላማ መንገድ ላይ እንኳን በባዶ እግር ሲጓዙ ብዙም የመውደቅ አደጋ አያጋጥምም። በተለይም ለሩጫ የተሻለ እንደሆነ አምናለሁ። በባዶ እግር የመጓዝ ከፍተኛው ችግር ደግሞ የአውራ ጣታችንን ጫፍ የሚመነግለው እንቅፋት ነው። የአውራ ጣታችን ጥፍር በእንቅፋት ከመመታቱ ብዛት የተነሳ የአብዛኞቻችን አውራ ጣቶች ጥፍር አልባ ነው። የኔማ የሁለቱም እግሮቼ 10 ጣት ጥፍሮች በእንቅፋት ተነቃቅለው ወድቀዋል። ሌላው በባዶ እግር መጓዝ የሚያስከትለው ችግር ደግሞ በእሾህ መወጋት ነው። ከእግር የውስጥ ክፍል በእሾህ ሲወጋ በጣም የሚያመውና ቶሎ የሚያብጠው ከፊት ያለው የመርገጫ አካባቢ ነው። እሾሁ የገባበትን ቀዳዳ ሞቅ ባለ መርፌ ሰፋ ሰፋ አድርገን እንከፍትና እሾሁን ለማውጣት እንሞክራለን። ካልተሳካም እንተወውና መግል ሲቋጥር እባጩን በጣታችን ተጭነን ዙሪያውን ጫን ጫን እያደረግን ወደ ውጭ እየገፋን ስናፈርጠው እሾሁ ከመግሉ ጋር አብሮ ይወጣል። በባዶ እግር የመጓዝ ነገር የሚያሳየው መጫሚያ የመግዛት አቅም ማነስን ብቻ ነው ወይስ በሺህ በሚቆጠሩ ዓመታት ያስቆጠር ነው ባህል? ከስነ አካላዊና ስነ ልቦናዊ ጥቅም አንጻር ሲታይ በባዶ እግር መጓዝ በመጫሚያ ከመጓዝ የተሻለ ጥቅም አለው። በባዶ እግር መጓዝ ስለሚሰጠው ጥቅም ብንጠይቅ እንደሚከተለው ማስረዳት እንችላለን። በባዶ እግር ስንራመድ መሬቱ ይበልጥ ምቹ እንደሆነና ያለምንም ችግር እንደምንጓዝ ይታወቃል። ይህ አስተሳሰባችን በሳይንሳዊ ጥናት ሲታይ የእግር ህክምና ሙያ ስፔሻሊስቶችና የስነ ልቦና ባለሙያዎች በባዶ እግር መጓዝ ወይም መሮጥ አካላዊ አቋማችን ሙሉ በሙሉ የተለየ ቅርጽ እንዲይዝ እንደሚያደርግ በጥናት እንዳረጋገጡ ይናገራሉ። እግራችንን መሬት ላይ በምናሳርፍበት ጊዜ መሬቱን የምንረግጠው በእግራችን የፊት መርገጫ እንጂ በተረከዛችን ስላልሆነ ይህ አይነት አቋቋም ወይም አረማመድ የጡንቻዎቻችንን አቀማመጥ የተለየ እንዲሆንና የሰውነታችን ክብደት በእግራችን አካባቢ እንዲያርፍ በማድረግ ጠንካራና የተመጣጠነ ጡንቻ እንዲገነባ ያደርጋል። በሩጫ ጊዜም አሯሯጣችን ተፈጥሯዊ መንገድ እንዲኖረው እንደሚያደርግ የዚሁ ሙያ አዋቂዎች አረጋግጠዋል። በባዶ እግር መጓዝ ለወገብ፣ ለአከርካሬ አጥንትና ለእግር ጡንቻዎች ጥንካሬ ስለሚሰጠው ጠቀሜታ እኔም ምስክር ነኝ። ለረጅም ዓመታት ያገለገልኩበትና እያገለገልኩ ባለሁበት ሙያዬ ቀዶ ህክምና በምናከናወንበት ጊዜ ለረጅም ሰዓታት ምቹ ባልሆነ አቋቋም መቆም ግድ ይላል። በርካታ የሙያ ባልደረቦቼ ምቹ ባልሆነ ሁኔታ ለረጅም ሰዓታት ቆሞ ቀዶ ህክምና በማድረግ ስራ ሳቢያ ለጀርባና ለወገብ ህመም ይዳረጋሉ። እኔ ግን በየትኛውም እድሜ የወገብ፣ የጀርባ ወይም የእግር ህመም አጋጥሞኝ አያውቅም። የዚህም ምክንያቱ በባዶ እግር በምንቆምበት ጊዜ ጭንቅላት፣ ወገብና አከርካሪ አጥንት ከእግር ጋር ቀጥ ያለ ትይዩ መስመርን ስለሚጠብቁ በሰውነት እንቅስቃሴ ሳይናጋና ቀጥ ብሎ እንዲደረደር በመርዳት ትከሻን ዘና እንዲል ያደርጉታል። በባዶ እግር መሮጥም የቁርጭምጭሚት ጡንቻን ያጠነክራል፣ ጥሩ የደም ዝውውር እንዲኖርም ያደርጋል። የውስጥ እግራችን በርካታ ረቂቅና ውስብስብ የነርቭ ሲስተሞች አሉት። በባዶ እግራችን በመሬት ላይ በምንራመድበት ወቅት የመሬቱን የሙቀትና የቅዝቃዜውን ልክ፣ የመሬትን የሚለዋወጥ ባህሪ ማጤን ማዳመጥ እንችላለን። በባዶ እግራችን በምንራመድበት ጊዜ የእግራችን የነርቭ ሲስተሞች ከመሬት ወደ አንጎል ያለማቋረጥ መረጃ ስለሚያስተላልፉ አንጎል ለእግራችንና ለሰውነታችን ክፍሎች የተለያዩ የሰውነት እንቅስቃሴ ለውጦችን እንዲያደርጉ ትዕዛዝ ለመስጠት ያስችለዋል። ስለ እግር የነርቭ ሲስተምና የአንጎል አሰራር ይበልጥ የተረዳሁት በታይላንድ ሀገር የእግር መታሸት ወይም ማሳጅ በሚሰጥበት ክፍል
ግርግዳ ላይ የተሰቀለውና ስለ እግር የነርቭ ሲስተሞችና ተግባራቸው የሚያብራራውን ምስል ስመለከትና የማሳጅ ባለሙያዋ የውስጥ እግሬን በጣቶቿ ስታሽ ነው። ባለሙያዋ የውስጥ እግሬን በመታሽበት ጊዜ በእያንዳንዱ ሚሊሜትር ልዩነት ይሰማኝ የነበረው የተለያየ ስሜት የልጅነት ትውስታዬን የቀሰቀሰና በባዶ እግሬ መሬት ላይ እራመደባቸው በነበሩበት ዓመታት እግሮቼ ምድር ላይ ሲያርፉ ይሰማኝ የነበረውን ስሜት መልሶ ያስታወሰኝ ነበር። ዝነኛው የኦሎምፒክ ጀግና አበበ ቢቂላ 42 ኪሎ ሜትር በባዶ እግር ሮጦ ያሸነፈው በባዶ እግር መሮጥ የሚያስገኘው ጥቅም ስለገባው እንደሆነ አምናለሁ። በ1960 ዓመተ ምህረት ሮም ላይ በተካሄደው የኦሎምፒክ ውድድር የአበበ ቢቂላ ባዶ እግሮች ከፍተኛ መነጋገሪያ ሆነው ነበር። አበበ የሩጫ ልምምድ የሚያደርገው በባዶ እግሩ ስለነበረ አዘጋጆቹ መጫሚያ እንዲያደርግ ጫና ያደርጉበት ነበር። በዚህም ምክንያት መጫሚያ አድርጎ ለመሮጥ ሲሞክር የሩጫ አቋሙ ዝቅተኛ ሆነ። በዚያ ላይ እግሮቹ ውሃ ቋጠሩ። አዘጋጆቹ ሮም ከተማ ውስጥ የሚስማማውን መጫሚያ ለማግኘት ቢሞክሩ ባለማግኘታቸው ያንኑ የተገኘለትን ተጫምቶ ነበር። ሆኖም ሩጫውን እንደጀመረ መጫሚያውን አውልቆ ጣለና በባዶ እግሩ በመሮጥ በሩጫ ታሪክ ውስጥ አስደናቂ የተባለለትን የአሸናፊነት ታሪክ አስመዘገበ። አበበ ቢቂላ በፋሽስት ጣሊያን በሀገራችን ላይ የተፈጸመውን ወረራና ጭፍጨፋ ጀግኖች ኢትዮጵያውያን በቆራጥነት ታግለው ሀገራቸውን ከቅኝ ግዛት አደጋ ካዳኑ ከ25 ዓመት በኋላ በጣሊያን ሀገር ሮም ከተማ ውስጥ በባዶ እግሩ ሮጦ በማሸነፍ ሀገሩ የቆራጥነትና የጀግንነት ተምሳሌት መሆኗን ያስመሰከረና ዳግም የኢትዮጵያ ስም ከፍ ብሎ እንዲጠራ ያደረገ ጀግና ነው። አበበ ቢቂላ ከሮም ኦሎምፒክ ድል በኋላ ወደ ሀገሩ ሲመለስ የአዲስ አበባ ከተማ ነዋሪዎች ጎዳና ላይ ወጥተው ደማቅ አቀባበል በማድረግ ለሱ የነበራቸውን ፍቅርና ክብር በገለጹበት ዕለት እኔም ከህዝቡ መሃል አንዱ ነበርኩ። የአበበ ቢቂላ ድል ለሌሎች ታዳጊ ኢትዮጵያውያን አትሌቶች መነቃቃት የመነሻ ምሳሌ ሆኖ እንደ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ ወዘተ የመሳሰሉ ሀገራችንን በሩጫ ውድድር አሸናፊነት ያስጠሩ ጀግኖችን ያስገኘ ወደፊትም የሚያስገኝ ተምሳሌት የሆነ ጀግና ነው። እኔም እስከ 16 ዓመቴ ድረስ በትምህርት ቤት አትሌቲክ ቡድን ውስጥ ሮጥ ነበር። ከትምህርት ቤቴ ጀርባ በሚገኘው ከባህር ጠለል በላይ 3300 ሜትር ከፍታ ባለው የእንጦጦ ተራራ ላይና ጫካ ውስጥ እያቋረጥኩ በባዶ እግሬ 10000 ሜትር ሮጥ ነበር። እንደ አብዛኞቹ የእድሜ ኩዮቼና ጓደኞቼ በትምህርት ቤቶች መካከል በሚደረግ የስፖርት ውድድር ላይ በሩጫ ውድድር ተወዳድሬ አሸንፌያለሁ። በአገር አቋራጭ ሩጫም በጣም ጥሩ ሯጭ ነበር። ምዕራፍ 1 ክፍል 6 ይቀጥላል።